የሲዳማ ክልል ግብርና ቢሮ የ2014 የቡናን ቀን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ቃል ሲያከብር የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ የክልሉ ከፍተኛ አመራሮች ተገኝተዋል። በ2014 ዓ.ም ቡናን ምርት በብዛትና በጥራት በማምረት ለዓለም ገበያ በማቅረብ እንዲሁም ተገቢውን ድጋፍ ሲያደርጉ ለነበሩ አካላት የውቅናና ሽልማት መርሃ ግብር ተከናውኗል። በዚህ ወቅት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ሲዳማ ቡናን በማምረት የቆየ ባህል ያለው መሆኑን ጠቅሰው ቡና ለሲዳማ ሁሉ ነገሩ ነው ብለዋል። ቡናችን ክብራችን፣ ቡናችን የኢኮኖሚ ምሰሶአችን፣ ቡናችን ማህበራዊ ትስስራችን፣ ቡና ለሲዳማ ሁሉም ነገር ነው ብለን ብንወስድ ይቀላል። በአንጻሩ ቡና በአሁኑ ጊዜ በከፍተኛ ደረጃ መነቃቃት የታየበትና በአገር አቀፍም ደረጃ የውጭ ምንዛሪ በማስገኘት በከፍተኛ ትኩረት እየተመራ ያለ ሰብል ነው ብሎ መውሰድ ይቻላል። በ2014 ዓ.ም የሲዳማ ቡና ጥራቱን በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ ተረጋግጦ ከፍተኛ ውጤት መመዝገቡን የተናገሩት ርዕሰ መስተዳድሩ እውቅናና ሽልማት የተሰጣቸው እንኳን ደስ ያላችሁ ብለዋል። በየዘርፉ የተሰጣችሁን ተልዕኮ በብቃት ፈጽማችሁ ከበርካታዎች ውስጥ ተወዳድራችሁ እውቅና ለማግኘት የበቃችሁና በዚህ መድረክ በተደጋጋሚ ስማችሁ ተጠርታችሁ የእውቅና ማበረታቻ የተቀበላችሁ ወገኖችን ሁሉ እንኳን ደስ አላችሁ ለማለት ፈልጋለሁ። ኢትዮጵያ በቡና ዘርፍ 1.4 ቢሊዮን የውጭ ምንዛሪ አግኝታለች ያሉት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ቡና በሀገሪቱ ኢኮኖሚ ላይ ያለው አበርክቶ የላቀ ነው ብለዋል። ሀገራችን በዚህ ዓመት ታይቶ በማይታወቅ ደረጃ ከቡናው ዘርፍ 1.4 ቢሊዮን የውጭ ምንዛሬ በማግኘት የውጭ ምንዛሬ ችግር እየፈታች ትገኛለች። ከሀገሪቷ ኢኮኖሚ አንጻር ቡና መድኃኒት ነው ተብሎ መወሰድ ይችላል። ምርታማነቱንም አሳድገን መጠንን አሳድገን ጥራትን ጠብቀን በዓለም አቀፍ ደረጃ ግብይት ስርዓትን ጠብቀን ተጠቃሚ መሆን ይኖርብናል። እውቅናና ሽልማት ከተሰጣቸው መካከል ሞዴል አርሶ አደሮች፣ ነጋዴዎች፣ የግብርና ባለሙያዎች፣ የህብረት ስራ ዩኒዮኖች ተጠቃሾች ናቸው። እንዳሉትም ይህ እውቅና ለቀጣይ ስራችን ከማትጋቱን ባሻገር ያረጁ ቡናን በማደስ ምርትና ምርታማነት ለማሳደግ እንሰራለን ብለዋል። ቡና አቅርቦት ከፍ በማድረግ ካሉት የልማት ባለሙያዎች ካለታ ወንዶ ወረዳ ከአጠቃላይ ከሲዳማ ክልልም አንደኛ በመውጣት ተሸላሚ ሆኛለሁ። በጣም ደስ ብሎኛል። ቻችንም እያስተማር ቤተሰቦቻችንም እያስተዳደር አሁን በጥሩ ሁኔታ እየሰራን ነው ያለን። አሁን መኪና ልገዛ ነው። ለቤተሰቦች ለልጆችም እንደዚህ አስተምሬ ስራ ላይ እያሳስኩ ነኝ። እና አረንጓዴ ወርቃችን የሚባለው እውነት ነው። በቡና በጣም ተጠቃሚ እየሆንኩ ነው። ለወደፊት ከዚህም በላይ ለመስራት በጣም ተነሳሽነቱ አለ፣ ሞራሉ አለ። በተሻለ ሁኔታ ለመስራት የኃላፊነት ይዤ እየወጣሁ ነው ያለሁት ማለት ነው። ወጣቱ ሌላ ነገር ላይ ከሚውል ቤተሰብ ላይ ጥገኛ ከሚሆን በዚህ ስራ ላይ ተሰማርቶ የራሱን ስራ ቢሰራ። ሲዳማ ክልል ግብርና ቢሮ ኃላፊ አቶ መስፍን ቀሬ በበኩላቸው ሲዳማ ክልል የቡና ምርትን በማሳደግ ረገድ አምናም ሆነ ዘንድሮ ከፍተኛ እንደነበር አስታውሰው በዚህ ረገድ ክልሉ ትልቅ እምቅ አቅም አለው ብለዋል።